ምስረታውን በ1954 ዓ ያደረገውና የጥቁር ህዝቦች የነፃነት ማሳያ የሆነው የአፍሪካ ህብረት አፍሪካውያን አፍሪካ መፍትሄ እንዲያገኙ እድል የሰጠ ትልቅ ምራፍ ነው የህብረቱ ዋነኛ መቀመጫ የሆነችው ኢትዮጵያ አፍሪካውያን በጋራ እንዲመክሩና በእድልና ስጋቶቻቸው ላይ እንዲወያዩ በየአመቱ እንግዳዎቿን ትቀበላለች የዘንድሮ የአፍሪካ ህብረት ስብሰባም ከሰሞኑ እየተካሄደ ሲሆን ስብሰባው በሀገሪቱ የሚታዩ ለውጦችን ልምድ ለመቅሰም እንዲሁም የሚታዩ ችግሮችን ለመፍታት ፋይዳዊ ጎላ ነው ህብረቱ አፍሪካ በሳይንስና በቴክኖሎጂ ካለም ሀገራት ተርታ እንድትሰለፍ ና ሀያ 6ልሳ አጀንዳዋን ለማሳካት ትልቅ ሚና ይጫወታል ሀያ 6 አጀንዳ የአፍሪካን የራስ ዕድል በራስ የመወሰን የነፃነት፣ የእድገትና የጋራ ብልጽግነት ለማረጋገጥ የመላው አፍሪካ ጉዞ የሚጠናከርበት ሲሆን በትምህርትና በቴክኖሎጂ የበለጸገችው አጉር ለመፍጠር አላማን ያነገበ ነው ዘንድሮ የሚካሄደው 3ሳሰባተኛው የአፍሪካ ህብረት ስብሰባ አሁናዊ የአፍሪካ ሁኔታዎችን እንደሚያነሳ ይጠበቃል ለተከታታይ ለሁለት ቀናት ሲደረግ የቆየው አርባአራተኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ በሀጉሪቱ የሚታዩ ችግሮች ላይ ያተኮሩ ውይይት ተደርጎበታል የሀጉራዊ ሰላምና ደህንነት ንግድና ትስስር ተቋማዊ ማሻሻያዎች ትምህርት ግብርናና የአየር ንብረት ለውጥ ሰባየ መብቶችን መሰል ጉዳዮች ውይይት ከተደረገባቸው አጀንዳዎች መካከል ይጠቀሳሉ የሀገሪቷን ሰላምና ጸጥታ ማረጋገጥ ምክክር ከተደረገባቸው ጉዳዮች ቀዳሚው ሲሆን ወታደራዊ መፈንቅ ለመንግስት መባባሱ ከምርጫ በፊትና ከምርጫ በኋላም የሚነሱ ግርግሮች ከጦርነት ጋር የተያያዙ ሰብአዊ ቀውሶችን በተመለከተ ውይይት ተደርጓል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ማህማት የምንኮራባትን አፍሪካ ለመፍጠር እየታየ ያለው የሰላምና ጸጥታ ችግር ከፍተኛ ስጋት ይፈጥራል በማለት ስለ ጉዳዩ አሳሳቢነት ሲናገሩ ተደምጠዋል የኮሞሮስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ና የስራ አስፈጻሚ ምክር ቤት ሊቀመንበር ሽብርተኝነትና ኢህ ህገ መንግስታዊ ተግባራት ለሀጉሪቱ ዲሞክራሲ ፈተና መሆናቸውን አንስተዋል አባአራተኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ በርካታ ጉዳዮችን በመዳሰስ ተጠናቋል ከነገ ጀምሮ ለተከታታይ ሁለት ቀናት የሚቆየው ና ለአንደኛው ክፍለ ዘመን የሚመጥን የትምህርት ስርዓት መገንባት በሚል መሪ ሀሳብ የሚካሄደው 3ሳሰባተኛው የአፍሪካ ህብረት የመሪዎች ስብሰባ የሀጉሪቷ ትላልቅ መፍትሄ የሚሹ ጉዳዮች እንደ የሚነሱበት ይጠበቃል በዋነኛነት የዘንድሮ የአፍሪካ ህብረት አጀንዳ በቴክኖሎጂ የተደገፈና አፍሪካን የሚመጥን የትምህርት ፍኖ ተካርታን ለመቅረጽ የሚያስችል ምክክር ትኩረት ከተሰጣቸው ጉዳዮች ቀዳሚው ነው የትምህርት ስርዓቱን ሴት መጨመር የቴክኖሎጂ አቅመን በመገንባት በግብርና ንግድ ማኑፋክቸሪንግ አረንጓዴ አሻራ በጤና ዘርፍ እንዲሁም ዜጎችን ተጠቃሚ የሚያደርጉ የስራ ድል ከመፍጠር አኳያ የሚሰሩ ስራዎች ላይም ውይይት እንደሚደረግ ህብረቱ በመረጃው አብራርቷል የቴክኒክና ሙያ ትምህርት ስልጠና በዘመናዊ የትምህርት ስርዓት በማቀናጀት ለጥቃቅንና አነስተኛ እንዲሁም በመካከለኛ ኢንተርፕራይዞች ብቁ የስራ ገበያ በመፍጠር ተወዳዳሪ እንዲሆኑ ማስቻል ሌላኛው የስብሰባው የትኩረት አቅጣጫ ነው የአጉሪቷን የትምህርት ፍኖተ ካርታ የተሻለ ለማድረግ በሚመከርበት መድረግ ቻድ ግብጽ ጋቦን ኬንያን ጨምሮ በአፍሪካ ህብረት የተቋቋሙት የጥምረቱ አስር ሀገራት የሚያደርጉት ውይይት ተጠባቂ ነው ይህም የአፍሪካ 263 አጀንዳ ለማሳካትና ከዓለም ሀገራት ጋር ተወዳዳሪ የትምህርት የሳይንስ ቴክኖሎጂና ፈጠራን ለማሳደግ ሚነው የጎላ መሆኑ ይገለጻል ከትምህርት ባሻገር ማሊ ቡርኪና ፋሶ ና ኒጀር ከምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ለመውጣት ውሳኔ ማሰማታቸውን ተከትሎ ህብረቱ ጉዳዩን በመድረክ ለምክክር ከሚያቀርባቸው መካከል አንደኛው አድርጎታል በተጨማሪም ከሰላምና ጸጥታ ጋር ተያይዞ ህብረቱ በሴኔጋል ፕሬዚዳንታዊ ምርጫ ምክንያት የተቀሰቀሰውን ውከትና ለመረጋጋት እንዲሁም በሩዋንዳ ና በዲሞክራቲክ ሪፐብሊክ ኦፍ ኮንጎ መካከል እየተባባሰ ያለው ውጥረት ላይ መፍትሄ ለማመላከት ይመክራል ተብሎ ይጠበቃል ኢትዮጵያም በትምህርት ዘርፍ ላይ እያከናወነች ያለችውን ተግባራት በተመለከተ ለመምከርና ከህብረቱ አባል ሀገራት ልምድ ለመቅሰምም በስብሰባው አጀንዷን እንደምታቀርብ ይጠበቃል